ሰላም ጤኒስ ጥልን ለተሰኙ ግንቦት 15 2014 ዓ.ም ተምረት የኢትዮጵያ ነገ ለታው ያጫጭር ዜናዎች ዘነራችሁ መተናል አብራችሁን ቆዩ። ኢሰመኮ የመንግስት አታኃይሎች ህግ ማስከበር ባሉ ትርምጃ ሰሞኑን በርካታ ጋዜጠኞች የማበረሰባንቂዎችና ሌሎች ሰዎች አስሯል ሲል ባወጣው መግለጫ አስተውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ለፌደራል መንግስትና የክልል ጸጥታ ኃይሎች በተቀናጀ መንገድ የህግ በበላይነት ማስከበር በሚል ያሰራቸው ሰዎች የሰብአዊ መብቶች መርሆች ያልተከተለና የተስፋፋ እስር ተገቢ አይደለም ብለዋል። ኢሰመኮ ሁኔታዎችን እየተከታተለ መሆኑን ገልጾ የተወሰኑ ተጠርጣሪዎች ታሳሪዎች በቤተሰቦቻቸው የተጎበኙና በተለያዩ ጊዜ መጠን ወደ ፍርድ ቤት የቀረቡ ቢሆንም በርካታ ታሳሪዎች ከፍርድ ቤት ተዛዙ ውጪ መታሰራቸው ፍርድ ቤት ያለመቅረባቸውን በቤተሰብ አለመጎብኘታቸው ተረድቻለሁ ብለዋል። በተለይም በአማራ ክልል በርካታ ታሳሪዎች ከመደበኛ መኖሪያ አካባቢያቸውና ከመደበኛ እስር ቦታዎች ውጪ ጭምር በመታሰራቸው ቤተሰቦቻቸው ያሉበትን እንኳን ለማወቅ መቸገራቸው ኮሚሽኑ ተረድቷል። ኮሚሽኑ ዛሬ ባወጣው መግለጫ የፌደራልም ሆነ የክልል ጸጥታ ኃይሎች ተጠርጣሪዎችን ከወንጀል ምርመራ በፊት ከማሰር ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ተዛዙ ውጪ ሰዎችን ከማሰር ሊታቀቡ ይገባል ብሏል። እንዲሁም በማንነታቸው አይነት ሁኔታ የታሰሩ ሁሉ ቤተሰቦቻቸው ወዲያውኑ እንዲያውቁ እንዲደረግና ወደ ፍርድ ቤትም ሊቀርቡ እንደሚገባ ኮሚሽነር ዶክተር ዳንኤል በቀለ ገልጿል። መስከረም አብራ የአማራ ክልልን ከፌደራል መንግስት ለመነጠል ገንዘብ ተከፍሏት እየሰራች ነው በማለት ተከሰሰች። መስከረም አብራ ሚዲያዎችን በመጠቀም ሁከትና በጥብጥ እንዲነሳ በማድረግ የአማራ ክልል ከፌደራል መንግስት ለመነጠል ገንዘብ ተከፍሏት በመስራት እንዲሁም በፋኖና በፌደራል መንግስት መካከል እምነት እንዳይኖር አድርጋለች ሲል መርማሪ ፖሊስ ለችሎት ማስረዳቱን ተሰማ። በሐዋሳ ዩኒቨርሲቲ በመምህርነትና በተለያዩ የፖለቲካ ጉዳዮች ላይ በመተሳተፍ ተነታሪዎች የምትታወቀው መስከረም አበራ ዛሬ ግንቦት 15 ቀን 2014 ዓ.ም ምረት በፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ በዋለው ወንጀል ችሎት ከጠበቃዎቿ ጋር ቀርባለች። በተጨማሪ ጊዜ ያቀረበችው ተባባሪ አባሪዎችን ለመያዝ የኤሌክትሮኒክስ ማስረጃ ምርመራ ለማከናወንና ምስክሮችን ለማሰባሰብ የሚሉት ምክንያቶች ተፈጸመ ስለተባለው ወንጀል ማስረጃ እንደሌለ ያሳያል ብለዋል። መስከረም ሐሳብን በነጻነት የመግለጽ መብታቸውን ተጠቀሙ ስርዓቱን በመሞገታቸው ለማሸማቀቅ የቀረበ ስር እንጂ ለስር የሚደረግ ተግባር አልፈጸሙም ያሉት ጠበቃዎቿ የሰባት ወር አራስ በመሆናቸው የዋስትና መብታቸው ይከበር ብለዋል። ፍርድ ቤቱ ብይን ለመስጠት ለነገ ግንቦት 16 ቀን 2014 ጠዋት 3 ሰዓት ተኩል ተለዋጭ ቀጠሮ ሰጥቷል። የአዲስ አበባ ከተማ አስተዳደር ከአራት ዓመት በፊት ያቋረጠው የመሬት ሊዝ ጨረታ እንደገና ሊጀምር መሆኑን አስታውቋል። አስተዳደሩ ለሊዝ ጨረታው በመቶዎች የሚቆጠሩ መሬቶችን እያዘጋጀ እንደሆነ የከተማው የመሬት ልማትና አስተዳደር ቢሮ ለሪፖርተር ተናግሯል። የሊዝ ጨረታ የሚያወጣባቸው መሬቶች ለመኖሪያ ቤት ግንባታ፣ ለንግድ ስራና ለሌሎች አገልግሎቶች የሚውሉ ሲሆኑ አስተዳደሩም የጨረታ ሂደቱን የሚያስፈጽሙለትን ቡድን አዋቅሯል። የሊዝ ጨረታው በ2010 ዓ.ም የጨረታ ሂደታቸው ተጀምሮ የተቋረጠባቸው መሬት ጭምር ያካትታልም ተብሏል። የሸማቾች ህብረት ስራ ማህበራት ሲሚንቶ ቸርቻሪዎችን ተክተው ሊሰሩ ነው ተባለ። የሲሚንቶ ቸርቻሪ ነጋዴዎች ሙሉ በሙሉ ከስራቱ እንዲወጡ በማድረግ የክልሉ ያሉ የሸማቾች ህብረት ስራ በማህበራት ተክተው እንዲሰሩ ለማስቻል እየተሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በኢትዮጵያ በአሁኑ ወቅት በገበያው ላይ በቂ ሲሚንቶ ምርት ካለመኖሩ ጋር ተያይዞ በገበያ ላይ አንድ ኩንታል ሲሚንቶ በአማካይ 1100 ብር ድረስ እየተሸጠ እንደሆነና መንግስት ሲያደርግ የነበረው የቁጥጥር ስራ መነሳቱም እየታየ ላለው ችግር አባባሽ ሆኖ እንደተገኘ የንግድና ቀጠናዊ ትስስር ሚኒስቴር የኮሚኒኬሽን ዳይሬክተር ቁም ነገር እሸቱ ለአዲስ ማለዳ ጋዜጣ አስታውቋል። ያልተነገሩ የኢትዮጵያ ነገ ዕለታዊ አጫጭር ዜናዎች ይህን ይመስሉ ነበር። ጤና ይስጥልን።